እሷ ነው በቃ ይሄ ነው እና ዩቲዩብ የመጣ ነው ለዚህ ምን አርኪ ነው እንዴ ትቀልዳለህ አለ ማለት ነው ፍለር እንደዚህ ነው ከግርስ ከራስ ነው አጣምሩ ኦኬ ዘንዴ ነው አላወቀችም መሰለኝ ክሊፕ ነው በቃ ሄደች እኮ መንገደኛ ነች ማለት አዎ የሱ ራሱ ነው ዘፋኝ ኮፒራይት እና ተዛማጅ መብቶች ምናምን የለም እንዴ ፊታን ዝም ብሎ ሲጠቀቁ ለማስከፈል ይችላል እንዴ ምን አይነት ልብስ ነው የለበሰው አንተ ሻሚዝና ካለሪ ሳዳሪ ያ ኦኬ ዋው ወጣ ሰጣመር ግን ሰጣም ቆንጆ እሱም ያምራል እንጂ ማንታ ይታያል ያውል ይሄ ቪዲዮ ተዛለ ይሄ እንዲህ ይያለ እንጣጥ ይያለሽ ምትመጣል ይሁን እስቲ እንጥላውን ያሉበት ነው አዎ ጠላሁን ታምራት ሞላና ማሙድ አይ አንድ ላይ ምሳ ታድለው ግን እዚህ የነበሩ ሰዎች ያ ይገርም ሰው ታናይ ቆይ ሆነ ይሁን ይሳለች እሱ መሰለኝ እሱ ቢዱ ካልተሳሳተ ዋስተ ኦኬ ዘማ እስኪ ጀመር ቆሞ ያላቀው ነው ይመስላል ያኔ እኮ አለ የተባለው እኮ እኔ ታውቃለህ የሚታወቀው ይቀጽል ስሙ በዚህ ነው ሴቶቹ የዛን ጊዜ ደርባባ ልትላቸው ይችላል በዚህ ዘፈን ግን ችግር እኮ ይሄ ነው የምራ ደርበብ ይላል አንተ እኮ ሁሌም ደርባባ ነሽ አይ አይደለም ማለት አንተ ነጠላ አዎ ይቺ የኛው ነው ልጅ ልጅ አራት ሊኖራት ይችላል አራባከ አሁን እዚህ ላይ ስንት አመት ሆነ ነበር 3 አመት 4 አመት ታራ ከዛ በላይ ነው አራ ከዛ በላይ ሆነትም ይሁን አራት አመት 3 አመት ከዛ 35 አመት ብቻ አርባ አመት ግን እኮ የድሮ ልጅ እና ያውልሽ እኮ አንዳለ ያው እና ዘይደስ እ ፍቅር ነው ያውልሽ እንዲከይዘ ዳቦ ሲጠመቅ ጠላው ሲጠመቅ ምንሮን ነው እሱ አረም ቢ ላይክ ብላኩ ኦኬ አው አንታላ ይወጡ ዶሮ ሲጋገር ደስ ይላል በጣም ሲሪየስ በጣም ስራ ስራ ነው የድሮ ሙዚቃ ለመዝናናት ምናምን ነው አኝ ለሁለት እንት የሚሉት ነው ቢሰዳደቡ የማነ ከርፋ ፈምራን ተርሱ ነገር ድሮ ላይ የተለመደ ነበር አሁን ለምን ይሰዳደቡ አረበናስ የኔ ቆጥሬ ያጋራሚ ብግ ስም ይሉ ዳገኘው ዘ አልተሰኝ ብግ
ከኔ በላይ ቆንጆ ለማግኘት አትልፊ። አሮዲያ የማንህ ለካፊ ያንደረድራት እሷ ተጨርስለታለች። አይደለም ሰው እንዴ ለመሰደ ማይክ ያቀበለ ነው ግን ለማርባት መከረች። ብሽ ምርቃት ነው የሚያስልክ ጨዋታ ከቁጣሽ ከምናምን አገኛለሁ ደስታ ከስድብሽ ከቁጣሽ አገኛለሁ በንዴቷ አልክ እንዴ የማንህ አይን አውጣ በቃ ስራዋ እኮ ይሄ በቃ አንቺ ስድቡን ፓርት በደንብ ያዥ ለው እኔ አልቆርጥም ተስፋ አረባክ ቂላቂል ከርፋፋ እኔ ዚናውታል ለካ ነገር ሰርቻ አልበላም ለዲያሰን ቆንጆ መገኘቱን እንጃ ድንቄም ቆንጆ እናቴ ገልጃጃ ተላሽ ተረበስ ወረደች በጣም ግን እሷ በጣም ቺስ ነች አትፈርድባት እስካሁን ካልገባ ይህን ስማ ድረስ በስንት ፍለጋን ያገኙዋት እሷ እንደኮራችብኝ እኔም መኩራት እንዳለብኝ ነው። ነይ እስኪ ወደኔ። እኔ ደክሞኛል። እኔ ወዳንቺ ልምጣ ወይ? በጣም ደስ ይለኛል። እኔ ወደኔ ሲላት ደክሞኛል አለችው። እኮ እሱን ስሞልጨው ነው። ኖ ነይ ወደኔ እኮ ነው። አልመጣም እሷ ኮኩራት ነው ስቲል። እሱ ጋባው አየ ከዚህ ሁሉ በኋላ መኩራት እንዳለበት ተሰማ። እሱ እኮ ጀስት አንድ ሁለት እርምጃ ተጠግኝ ያላት። አዎ እኮ ሲጣራ ተጠግታለች እኮ ከመጣሽ በኋላ ነው ደግሞ። ኦኬ ማይ ሲስተር ምን ነው ያማል እንዴ? አይ በሽታዬ ምን አልባታለሁ። ተለወጠ ሴትዮዋ ጤና የላት። እሱ ነው ያናዳል። አይደለም እሱ ምን ያርገው ይሁን በቃ እኮ አሁን አሪፎን ምናምን ብሎ እኮ ታንጊ ምን ብሏት ነው ያማል እንዴ አለች። አጉል ነገር ጠየቀ መሰል ቃል። ምን ነው ያማል እንዴ? አይ በሽታዬ ምን ማረም ምን ማላደረጋት አላማራት ምንድነው ልቀፍሻ እኔ አፍራለሁ። እሺ ልሳምሻ? አረ እኔ ፈራለሁ። ምን አሳፈረሽ? ሰው ያይናላ
እና ታዲያ ቤተሰቦቻችንን ጠይቀን እኔ አንቺን ነው ተሳክሲታ አዎ በጣም ጥሩ ብን ይልሻለናላ ኦኬ ራስ ሲል ግን ያድሩ እንት እኛ እዚህ ቁጭ ብለን እሱ አብስሎ ይዞልን አንተ እዚህ አጋልጥ በሙዚቃ ተዳሩ በሙዚቃ ነው ድራም ሙሉ ባ ተሾመ ማን ተሾመ ወልዴ ፓፓያ ይሻላል ከአንቺ አንቺ አሳ መሳይ ከመጣ ዘፈን እኮ አለ አይ አሳ መሳይ እንኳን ጸባራቂ ነሽ እኮ ነው አይ እኔ ቀጥታ ቶ እስቲ አሁን ሂድና ሞክረው እስቲ አንዷን በጣም እኮ አሳ እኮ ነው የምመስይው አላት ከዛ ምላሹ ነው እስቲ ያውን ሴቶችማ እሷ በዛ እንደዛ እንትን ብላ አብላልታ አይ ስለማንጸባርቅ ነው እሱማ እኮ ድሮ እኮ በነብር በባብ ምናምን እኮ ይመስሏታል የቆመ ባብ ነው ምን አይ አቋቋምሽ አቋቋምሽ ምን አንጀት የለሽም እባብ ነው መመስል እሱ እንትለይ የዳይት ዘፈን ምን አረልከው ምንድነው መቀነት ሽንትችው ምን አንጀት እባብና ነብር ቀንተው ይያልሽ ይለው ታዲያ ነሽ ማለት ነው ማለት ነው አይ አደርሽበትም በዚያ ከድ ደሞ ሰው የቆመ ባብ ምንድነው ሰለማስ አትሳብ ታዲያ ሰው ይቃኛለች ታይታኒክን ይያየ ሸክላዎቹ ምናም ሲወድቁ የምራው እነዚህ ለፊልም ብለው ይሰማሉ ብቻኛ ማቆም በእኛ ሀገር በሁሉም እንትን ቋንቋ የተተረጎመ እኔ ታይታኒክ በትግርኛ በምን ሁሉም ትርጉም አለ አዎ አንዴ ታይታኒክ ምን ያለ እንትን ፊልም እንደሆነ መጣቀው ያላየው ሰው ታቃለ ታይታኒክ እኔ አቃለሁ ይገርም አረባ ባክ ስማ አይቶት በቃ ለየት ልበል ብሎ ነው አላየሁት አዎ እንጂ እኔ ታይታኒክ አላየሁትም ካለ አልቀሳ ዘክቶ ስማ እኔ ለነብይ ልኩ በእንትን በላምባ እኮ አልቀሳነ አረባ አንተ ግን ያኔ ነው አፈርኩ ያው እኔ ማለክስ ሰዎች ባለም ላይ ማለት ነው አይደለም ነብይ ከጉኒ ይወሩ የሆነ ድምጽ ያወጣ እኔ ደግሞ ይድጅ ይያሳቀሉ እንዴ ሰላም ውሸታ አላምነ ያምር እሱ ቀድሞ ሊጀምር አይችልም ማን ያምር ነብይ አልቀሰ አልቀድሞ ይምር ያጽናርቹ ብራ ያምር እኮ አለች ማለት ኢንስታግራም ከፍቼ እቺ ተናልሽ ላይቭ ይለቀቅ ስሙላታ የነብይ አይ ለምን እኮ ምን ያልከው ስስልብ እንደ የሚያሳየው ኢንተርቴንመንት ማለት ግን እንዴ ዮናልድ ሰው አለ ከግሩፕ አይ ላይ ያጣችሁ ነው በቃ ፈልጋለሁ ዛይ በቃ እኮ ካለ ምን ቲቪ ያስፈልገኝ ስለ ነው ምንም በሪጉና እየቀደረሽ አይ የምሩ ነው እየዘፈነ ያለው በጣም ነው የሚወደው ሙዚቃው ማለት ይሻላል እሱም ማለት አንድ ቀን ደግሞ አይ ከኔ ይሻላል ምናምን ለማንኛውም ለማንኛውም ቆንጆ ሆኖ እንደጀመር ነው ቆንጆ አሁን ሳይኮ ራሴ በጣም እኔ የሳቅ ዘመን ይሁንላችሁ አዲስ አበባ ያለው ምን ይወራል ደማቅ ሳቅ እና ሁላችሁም የምትስቁበት ጊዜ ማይ ሳቅ ሰው የሌለበት አውነት ወይ ደስ ይለናል
የኛ ምርቃ ደሞ እናንተ ደሞ እንትን ካላችሁ ተረጁ የኛ ምርቃ የኛ ምርቃ ታባይ ነው። እሺ እሺ በቀጣይ እንትን ሳቁ ልላችሁ ነበር አላችሁ እኮ። አይ በደም ባጽ ነው ተጥቻለሁ እርስማ አታስጨንቃችሁ። ለማንኛውም ይመቻችሁ መልካም አዲስ አመት ቻው።